ሰላም ጤና ይስጥልኝ። ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ ከእናንተ ጋር እንዲሆን እመኝላችኋለሁ። እንኳን በሰላም መጣችሁ ወደ ትህትና ቲዩብ ወይም ደግሞ ወደ ዩቱብ ቻናሌ። በመጀመሪያ አዲስ የዛሬ ገና የመጣችሁ ካላችሁ የዩቱብ ቻናሌ ትህትና ቲዩብ የኔ ቻናል ነው። ሰብስክራይብ በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች ለእናንተ ይደርሳችኋል ማለት ነው። ጥያቄ ወይም ደግሞ አስተያየት ካላችሁ ኮመንት ላይ ጻፉልኝ፣ አንብቤ እመልሳለሁ ወይም ደግሞ እንገናኛለን ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ሁለት አይነት ነው ማለት ነው። እሱም ደግሞ አንደኛው ሁለቱም ዜና ነው። እንግዲህ አንደኛው በዛሬ ዕለት በኢትዮጵያ የኮሮና ቫይረስ ምርመራ እጅግ በጣም የሚያሳዝን እጅግ በጣም የሚያሳዝን የሰው ሕይወትም ያለፈበት በጣም በብዙ ሺህ ሰዎች የተያዙበት ነው። በዛሬ ዕለት ብቻ በተደረገ ምርመራ 915 ሰዎች ሲያዙ 11 ሰዎች ደግሞ ሕይወታቸው አልፏል ማለት ነው። ይህ ደግሞ እጅግ በጣም የሚያሳዝን ሲሆን በዛሬ በ24 ሰዓታት ውስጥ የተደረገ ምርመራ ከ8953 የላቦራቶሪ ምርመራ 915 ሰዎች በኮሮና ቫይረስ መያዛቸው የጤና ሚኒስቴር ተናግራለች ማለት ነው። ከ915 ሰዎች ደግሞ 11 ሰዎች በኮሮና ቫይረስ መሞታቸውንም አስታውቀዋል ማለት ነው። እጅግ በጣም የሚያሳዝን ነው። ኮሮና ቫይረስ በኢትዮጵያ ላይ በጣም ተስፋፍቷል። የሚያሳዝን ነው። ጥንቃቄ ሊደረግበት የሚገባ ነው። እንዲሁም ደግሞ ስለ ኮሮና ቫይረስ አንዳንድ በፌስቡክም በኢሞም ኢትዮጵያ ያለ ሰው ስትጠይቁ ስለ ኮሮና ቫይረስ ስትጠይቋቸው ወይም ደግሞ ጥንቃቄ እንዲያደርጉ ስትነግሯቸው ጥንቃቄ አያናደርግም ወይም ደግሞ ክረምት ስለሆነ ነው እንጂ ኮሮና የለም የሚል አይነት ባህሪ አላቸው ማለት ነው። እና በዛሬ በ24 ሰዓታት ውስጥ በተደረገ ምርመራ ለ8953 ለተደረገላቸው የላቦራቶሪ ምርመራ 915 ሰዎች በቫይረሱ በዛሬ ዕለት የተገኘባቸው ሲሆን 11 ሰዎች ደግሞ የሞቱ ነው ማለት ነው። በአጠቃላይ በኮሮና ቫይረስ የተያዙ በኢትዮጵያ ቁጥር ወይም ደግሞ አጠቃላይ የተደረገላቸው ምርመራ እስካሁን ድረስ በአጠቃላይ 17530 የደረሱ ሲሆን በማገገሚያ ክፍል ያሉ ደግሞ 10304 ሰዎች ናቸው። እንዲሁም ደግሞ በጽኑ ህሙማን ወይም ደግሞ ጽኑ ታማሚዎች ለይቶ ማቆያ ክፍል ያሉ በጽኑ የታመሙ ሰዎች ደግሞ 138 መሆናቸውን የጤና ሚኒስቴር ተናግራለች። በዛሬ ዕለት ደግሞ ያገገሙ በ24 ሰዓታት ውስጥ ያገገሙ 187 ሰዎች መድረሳቸውን እና አጠቃላይ ያገገመ ሰው ቁጥር 6950 ደርሷል ማለት ነው። እጅግ በጣም አሳሳቢ ነው። በጣም በጣም የሚያሳዝን ነው። በኢትዮጵያ ላይ 17530 ሰው ተያዘ ማለት እንግዲህ በጣም በጣም ከባድ ነው። ይህም ደግሞ ለይቶ ማቆያ ክፍል ብቻ 10304 ሰው ነው ማለት ነው። ይህ ማለት እንግዲህ እኔ እንጃ እንደኔ በጣም ከባድ ነው። እንዲሁም ደግሞ የሟች ቁጥር እየበዛ ነው። በአንድ ቀን ብቻ 11 ሰው በኮሮና ቫይረስ ብቻ ከሞተ እንግዲህ በጣም ከባድ ሁኔታ ላይ ነው ያለ ነው። ለሞቱት ነፍስ ይማር እያለ ለታመሙትም ደግሞ በሰላም አገግሞ ወደ ቤታቸው እንዲመለሱ እንመኛለን። ጸሎት ያስፈልጋል ማለት ነው እግዚአብሔርን እና ደግሞ በጣም ጥንቃቄ ልናደርግ ይገባል ማለት ነው። በኢትዮጵያ የኮሮና ቫይረስ በሽታ እንግዲህ እጅግ በጣም እየተስፋፋ ነው። እንግዲህ ጥንቃቄ ልናደርግ ይገባል ማለት ነው። ወደ ሁለተኛው መረጃ ደግሞ ሲሄድላችሁ ማለት ነው ከዚህ ጋር የማስቀምጥላችሁ ወይም ደግሞ እዚህ ጋር ያስቀመጥኩላችሁ የተዋናይ ኢሳም ሀበሻ የድሮ ሚስትና የአሁን ሚስት ስለነሱ አንዳንድ ነገሮችን እናወራለን ማለት ነው። ተዋናይ ኢሳም ሀበሻ እንግዲህ ከዚህ ጋር አስቀምጥላችኋለሁ። የማታውቀት ከሆነ ተዋናይ ኢሳም ሀበሻ ወይም ደግሞ ኢስማኤል ካሰን ከስድስት ወር ወይም ደግሞ ከሰባት ወር በፊት ታስታውሱ ከሆነ ቪዲዮ ሰርቼላችኋለሁ። እሱም ደግሞ ተዋናይ ኢሳም ሀበሻ ከፊልም ዓለም ወይም ደግሞ ፊልም ተዋናይ ነው፣ ደራሲ ነው እና ራሱ የሚደርሳቸውን ድርሰቶች ነው ፊልሙም ሲሰራ ወይም ደግሞ ካስ ያደርግ የነበረ በጣም አሪፍ ተዋናይ ነው። ምርጥ ፊልም ሰሪ ነው ማለት ነው። እንወደዋለን፣ እናከብረዋለን። ነገር ግን ከስድስት ወር ወይም ደግሞ ከሰባት ወር በፊት ከፊልም ዓለም መወገዱን ከዚህ በኋላ በምንም አይነት መንገድ ምንም ነገር ቢፈጠር ፊልም ላለመስራት ቃል ገብቶ ወይም ደግሞ በሚዲያ ራሱን ተናግሮ ከዚህ በኋላ ፊልም አልሰራም፣ ምንም የምሰራበት ምክንያት የለኝም፣ ፊልም ስሰራ እምነቴን ይነካብኛል፣ ስለዚህ ወደ እምነቴ እመለሳለሁ፣ ወደ ትዳሬ፣ ወደ ህይወቴ እመለሳለሁ የሚል ቃል ተናግሮ ነበረ ማለት ነው። ነገር ግን አሁን ከስድስት ወር እንግዲህ ኦልሞስት ይመስለኛል ስድስት ወር ይሆነዋል ማለት ነው። ከስድስት ወር ወደዚህ ደግሞ አዳዲስ የተቀየሩ ነገሮች አሉ። በዛሬው ዕለት እንግዲህ በዜና ቀርቦ ነበረ። እሱም ደግሞ ቀርቦ እየተናገረው ምንድን ነገር ነው ለሚለው የድሮ ሚስቱ ፎዚያ ወይም ደግሞ የልጆች እናቱ ፎዚያ ያለች ከፎዚያ ጋር
መስማማት ስላልቻሉ ወይም ደግሞ በትዳር ህይወታቸው መግባባትም ሆነ አብረው ለመኖር የሚያስችላቸው ምንም ነገር እንደሌለ ተነጋግረው በመግባባት ትዳራቸውን እንደፈቱ ተናግሯል ማለት ነው። የልጆቹ እናት ፎዚያን ተፋቶ ነገር ግን ከመፋታታቸው በፊት ወይም ደግሞ ከአንድ አመት ከስድስት ወር በፊት ከሷ ጋር ተለያይተው ልጆቻቸውን ለማሳደግ ኒካ ሳይወርዱ በሙስሊም እምነት ይመስለኛል ፍቺ ወይም ደግሞ ኒካ ነው ይመስለኛል ወይም ደግሞ ፍቺ ማለት 80 ይመስለኛል 80 ወረቀት እንደምንለው ወይም ደግሞ የጋብቻ ወረቀት የምንለው በሙስሊሞች ደግሞ ኒካ ነው መሰል የሚባለው እንግዲህ ኒካ ሳይወርዱ ከእናቱ ጋራ ለአንድ አመት ከስድስት ወር ያክል ቆይቷልኝ ማለት ነው። ለሁለት አመት ያክል እንደምንም ብለው አብረው ልጆቻቸውን ለማሳደግ ብለው አብረው እንደኖሩ እና እንዲሁም ደግሞ ከአንድ አመት ከስድስት ወር በፊት ደግሞ ትዳራቸውን ሳይፈቱ ወይም ደግሞ ሳይፋቱ ምንም የሚቀየር ነገር ሊኖር ይችላል በማለት ትዳራቸውን ሳይፈቱ እሱ ወደ እናቱ ቤት ሄዶ ከና ቤተሰቦቹ ጋር እየኖረ እሷ ደግሞ ልጆቿን ይዛ እየኖሩ ነበር ማለት ነው። ግን ከዘጠኝ ወር በፊት ማለት ነው ከአንድ አመት ከስድስት ወር ከቤተሰቦች ጋር ቆይቷል ይባርጎ ግን ከዘጠኝ ወር በፊት አሁን ደግሞ ዘጠኝ ወር ሆኖታል ማለት ነው። ኒካቸውን አውርደዋል ወይም ደግሞ ተፋተዋል ማለት ነው። ከልጆቹ እናት ጋር በዚህ አይነት መንገድ እንግዲህ ያመሰገናት ነው ሚዲያ ላይ ውስጣቸውን ምን እንደሆነ ባናውቅም። ስለዚህ አዲሱ ሚስቱን ወይም ደግሞ አዲሱ ፍቅረኛውን ህይወቱን ቀይራለች ወይም ደግሞ ለአሁን ላለበት ቦታ ላይ መድረስ ትልቅ ቦታ አላትኝ እያለ ያው እንግዲህ ራሷ ተናግራ ራሷ ቀርባ ትናገር በሚለው ከእሱ ጋር ፎቶን አስቀምጥላችኋለሁ እሷን ታያላችሁ ማለት ነው። እንዲሁም ደግሞ ከአዲሱ ለወደፊት የትዳር አጋሩ ወይም ደግሞ እንግዲህ ሚስቱ ነው መሰል የሚባለው ያው እንግዲህ ኒካ አላሰሩም ስለዚህ ሚስቱ አትባልም። ነገር ግን ከወደፊት የትዳር አጋሩ ጋር ሚዲያ ላይ ቀርቦ እሷንም አስተዋውቆ እሷ ጓደኛው እንደሆነች እንዲሁም ደግሞ ጥሩ ጓደኛው እንደሆነች ካሁን በፊት አስተማሪም እንደሆነች ያኔ ብዙ ነገር እንዳስተማረችው ብዙ ነገር በእሷ ምክንያት የተለወጠ ነገር እንዳለ ተናግሯልኝ ማለት ነው። ኢሳም ሀበሻ እንግዲህ ለማታውቁት በመጀመሪያ ጊዜ አንደኛ እዚህ ጋር ፎቶን አስቀምጥላችኋለሁ። ወደ ሁለተኛው ደረጃ ስንሄድ ደግሞ ጎሜስታው ካለሽ አለው እንዲሁም ደግሞ አልማዜ በጣም በጣም ብዙ ፊልሞችን ሰርቷልኝ። ተከታታይ ድራማዎች ሳይሆን ፊልሞች ላይ በጣም በጣም ብዙ ፊልሞችን ሰርቷልኝ ማለት ነው። ነገር ግን ፊልሞቹን ከሰራ በኋላ እና በደንብ ገንዘብ ካገኘ በኋላ ነው ብዬ የማስበው እኔ ፊልም ይበቃኛል ከዚህ በኋላ አልሰራም በማለት ፊልሙ ከፊልሙ አለም ራሱን አግሏልኝ ማለት ነው። በዚህ ነገር ተስማማላችሁ ወይስ አትስማሙም? እኔ አልስማማም። ይቅርታ አድርጉልኝ ውድ ቤተሰቦች፣ ዛሬ ወደ ፖለቲካ ወይም ደግሞ ወደ ሌላ ነገር ገባሽ እንዳትሆኝ። ነገር ግን ውስጥ ያለውን ወይም ደግሞ ነው ብዬ ያሰብኩበትን ነገር እንግዲህ እኔ ሳስበው ተዋናይ ኢሳም ሀበሻ ከፊልም አለም ወጥቷ ላይ መውጣቱ ጥሩ ነው። ወደ እምነቱ መመለሱ በጣም ደስ የሚል ነገር ነው። ነገር ግን ሰርቶ በደንብ ገንዘብን ካገኙ በኋላ ይህ ነገር ጥሩ አይደለም ማለት ተገቢ አይደለም። ነገር ግን እምነቱን ብሎ ተመልሶ ከሆነ በጣም ደስ የሚል ነገር ነው። ወደ ሁለተኛው ደረጃ ደግሞ ስንሄድ እንግዲህ ትዳሩን ፈቶ የልጅ እናቱን ትቶ ሌላ ደግሞ ሚስት ሊያገባ ነው ማለት ነው። ከእሷ ጋርስ ደግሞ እንዴት ይሆን? አብረው የሚዘልቁ ይሆን ወይስ ደግሞ ለጊዜያዊ ይሆን? አብረን የምናይ ይሆናል ማለት ነው። ለማንኛውም ውድ ቤተሰቦች እንኳን ደህና መጣችሁ ብያለሁ። ትህትና ነኝ። ለዩቱብ ቻናል አዲስ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ የዩቱብ ቻናልን ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። የቪዲዮ ጥራት ለማስተካከል እየሞከርኩ ነው። እንግዲህ የዛሬ ጥራቱ ትንሽ ለየት ይላልኝ፣ ከሁል ጊዜው የተሻለ ነው። ነገር ግን እንደምታዩት ክላሱ የቀለም ከለር እስከሚቀየር ድረስ እንግዲህ ከየስልኬ ካሜራ እና ከመብራቱ ከግድግዳው ጋር ትንሽ የሚስማማ አይደለም። ስለዚህ የቪዲዮ ጥራት አሁንም ደግሞ አስተካክላለሁ ማለት ነው። መልካም ጊዜ ይሁንላችሁ። ጥያቄ አስተያየት ካላችሁ አቅርቡልኝ። በሌላ ቪዲዮ እስክንገናኝ ደህና ሁኑ። ቻው ውድ ጓደኞች። እንግዲህ ኢሳም ሀበሻ ወይም ደግሞ ኢስማኤል ሀሰን ከአዲሱ የትዳር አጋሩ ወይም ደግሞ ሚስቱ ጋር የተገናኘበትን ልዩ አጋጣሚ ተናግሯል ማለት ነው። ቆይታ እንግዲህ ከጀማል አህመድና ከአህመድን ባቲ ጋር ቆይታ ባደረገው መልኩ እንግዲህ የመጀመሪያ ሚስቱ ወይም ደግሞ የልጆች እናቱ ዲዛይነር ፎዚያ ነበረች ማለት ነው። አሁን እንግዲህ ወደ አዲሱ ፍቅረኛው ተዘውሯል ማለት ነው። እንግዲህ እስኪ አብረን መልካም እድል እንመልላቸው እያልኩኝ ስለ ኮሮና ቫይረስም የዘገብኩትን ነገር ሁሉ እንድታዳምጡና የራሳችሁን ጥንቃቄ እንድታደርጉ እመኝላቸዋለሁ። መልካም ጊዜ ይሆንላችሁ።